Karavat. Karavat. Karavat Multimedia. ሰላም እንዴት ናችሁ? ውድ ፕሮግራማችን ተከታታዮች ዛሬም እንደተለመደው ስፖርታዊ መረጃ ለእናንተ ዘነላችሁ መጥተናል። ዛሬ ዘነላችሁ የመጣነው ዓለማችን ላይ ታዋቂ ተወዳጅ ስለሆነው የእንግሊዝ ፕሪሚየር ሊግ ክለብ ስለ ማንቸስተር ዩናይትድ ነው። በፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርፉ። ይህንን ፕሮግራም የምታገኙት በከረባት ማልቲሚዲያ ብቻ ነው። ስለሆነም ከረባት ማልቲሚዲያን ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ፣ አብራችሁን ቆዩ። ማንቸስተር ዩናይትድ የእግር ኳስ ቡድን ሲሆን በእንግሊዝ ፕሪሚየር ሊግ ውስጥ ዋና ተካፋይ ነው። የሚጫወተውም በራሱ ሜዳ ኦልድ ትራፎርድ ውስጥ ነው። ክለቡ በእንግሊዝ ፕሪሚየር ሊግ 20 የሊግ ዋንጫዎችን በማንሳት ሪከርድ ያለው ሲሆን 12 ጊዜ የኤፍኤ ካፕ ዋንጫንም በማንሳት ታሪክ ያለው ክለብ ነው። በሀብትና በደጋፊ ብዛት ታላቅ ከሆኑት የዓለማችን ውጤታማ ክለቦች ቀዳሚ ነው። ይህ ቡድን በቅጽል ስሙ ቀያይ ሰይጣኖች ወይም በእንግሊዝኛው ዘ ሬድ ዴቪልስ በመባል ይጠራል። ክለቡም የተመሰረተው በአውሮፓውያን አቆጣጠር በ1878 ሲሆን የማንቸስተር ዩናይትድ የመጀመሪያው መጠሪያው ኒውተን ሄልዝ ሌየር የእግር ኳስ ቡድን በመባል ነበር። ማንቸስተር ዩናይትድ የሀገሪቱን ሊግ የተቀላቀለው እንደ አውሮፓውያን አቆጣጠር በ1892 ነበር። ከ1938 እንደ አውሮፓውያን አቆጣጠር ጀምሮ የሀገሪቱን ከፍተኛ ሊግ መጫወት ጀመረ። ማንቸስተር ዩናይትድ የሀገሪቱን ከፍተኛ ሊግ ያልተጫወተው ከ1974 እስከ 1975 እንደ አውሮፓውያን አቆጣጠር ብቻ ነበር። ማንቸስተር ዩናይትድ የአውሮፓ ዋንጫን እንደ አውሮፓን አቆጣጠር በ1999 በማንሳት የመጀመሪያው የእንግሊዝ ክለብ ነው። እንደ አውሮፓውያን አቆጣጠር በኖቨምበር 6 በ1986 የቡድኑ ዋና አሰልጣኝ ሰር አሌክስ ፈርጉሰን ነበሩ። ማንቸስተር ዩናይትድ በፕሪሚየር ሊጉ ታሪክ በአንድ የውድድር ዘመን የሶስትዮሽ ዋንጫ ባለቤት በመሆን ብቸኛው የእንግሊዝ ክለብ ነው። በ1999 እንደ አውሮፓውያን አቆጣጠር የፕሪሚየር ሊጉ ሻምፒዮን በመሆን የኤፍኤ ካፕ አሸናፊ በመሆን እና የሻምፒየንስ ሊግን አሸናፊ በአንድ የውድድር ዘመን ሶስት ዋንጫ ያገኘ ብቸኛ የእንግሊዝ ክለብ ነው። ማንቸስተር ዩናይትድ ወይም በቅጽል ስሙ ቀያይ ሰይጣኖች በመባል የሚጠራው የእንግሊዝ ክለብ ዓለማችን ላይ ከሚገኙ ተወዳጅ ከሆኑ ሀያላን ክለቦች መካከል አንዱ ነው። በዚህም ብዙ ደጋፊዎች ያሉት የዓለማችን ተወዳጅ ክለብ ለመሆን በቅቷል። ዓለማችን ላይ ከሚገኙ ሕዝቦች አንድ አስረኞች የመሆኑት የማንቸስተር ደጋፊ ናቸው ተብሎ ይወሰዳል። ይህንንም ወደ ቁጥር ስናመጣው ከ650 ሚሊዮን በላይ ደጋፊዎች አሉት ተብሎ ይታሰባል። ማንቸስተር ዩናይትድ ከ1910 እንደ አውሮፓውያን አቆጣጠር ጀምሮ የሚጫወትበት ስቴዲየም ኦልድ ትራፎርድ ወይም ቲያትር ኦፍ ድሪም በመባል ይጠራል። ነገር ግን በሁለተኛው ዓለም ጦርነት በ1940ዎቹ ጀርመኖች በቦምብ መተውት ነበር። በዚህም ምክንያት እንደ አውሮፓውያን አቆጣጠር ከ1941 እስከ 1949 ድረስ በማንቸስተር ሲቲ ስቴዲየም መጫወት ግድ ሆኖበት ነበር። በማንቸስተር አሰልጣኝነታቸው እንደ ሰር አሌክስ ፈርጉሰን የተሳካለት አሰልጣኝ አለ ማለት አይቻልም። እንዲሁ ሰር አሌክስ ፈርጉሰን በማንቸስተር ውስጥ የሚታወቁበት ፈርጊ ታይም የሚባል የራሳቸው ታይም ነበር። ይህም ማንቸስተር ዩናይትድ ለመሸነፍ በተቃረበበት ወቅት እንዲሁም ጭንቅ ውስጥ በገባበት ወቅት በመጨረሻዎቹ ሰዓታት ውስጥ ተጫዋቹን በመቀየር ፎርሜሽን በመቀየር ታክቲክ በመቀየር የሚያሸንፉበት ታይም ነው። ይህም ፈርጊ ታይም በመባል ይጠራል። ስለ ማንቸስተር የሰጠናችሁን ኢንፎርሜሽን እንደወደዳችሁት ተስፋ እናደርጋለን። ይህንን ፕሮግራም የምታገኙት በከረባት ማልቲሚዲያ ብቻ ነው። በከረባት ማልቲሚዲያ እየተዘጋጁ የሚቀርቡ ብዙ አዝናኝ እንዲሁም እውቀት የሚያስጨብጡ ፕሮግራሞች ስላሉ ከረባት ማልቲሚዲያን ሳብስክራይብ አድርጉ፣ የደወሉን ምልክት ተጫኑ፣ እንዲሁም የእኛን ፕሮግራም ላይክ ሼር ማድረጋችሁን አትርሱ። በቀጣይ በሌላ ስፖርታዊ መረጃ እስክንገናኝ ሰላም ቆዩን።